ጎበዝ እንጫወታ ተጨናነቁ መፍራት መፍቲያ ይሆን አረ መረረን እንደው መረረን በኮረና ምክንያት ከቤት አታሽገን ርሶ ማይወጡን የማልወጣት እንፋጠጣለን ይሁን ከዚህ ቤት እንደው በኮረና ራሴን አግቼ ይሁንና አይሌ ነብርት ያሉልኝ ምርጥ ቤተሰቦቼ ይሁን አለሁኝ ራሴን አግቼ ባሽዋላ አይደሴ ታችሁም በቦረና ፈራሁኝ ኮረና በሳውዝ አፍሪካ ላይ ብዞርን በጋና ፈራሁኝ ኮረና በኢንዶኔዥያ ሪጌ ብገባም ከቻይና ፈራሁኝ ኮረና በላሹ አንጀቴም በላ